يا أمارة دن إنتربرايز بمسرق أمارة لجبيع كتتك أما تشو دنوج سبع مست بمتوي مهونون ملسو معلوماتنا استوقع إنتربرايزو ببجت أمتو لأندشي نواريوج يسردل مفترون مجلسوال أبشان اللي تجمار يلو أتو محمد سيدنا أتو عبدو سيد شفاو بدسي زوريانا بالبكورة دا إكابالي 04 عندنا 014 أستداداريوش ناتشو كامتات بفيت يامارادن انتربرايز ودنزي بوتاوش متو زافوچن بمكورت لشياج يماكرب سراسي جمر دستنيوش النبرو بزان ساعت هزبو الشاكاو نعمالالو مترطر نبرو ناگرگن أهون زافو وراسون تكوتوال راسون تيتاكا كمتو فرسنت بلا يرغوني سكو عندو اسركابين نبرو يزالم ساعات امرال نبركوين بوديو اندي غبا غن سي جمبر اودياميلنا قفطافي يميل سيامي نبر يتسط اهون غن بالفو متچي هنن ساي በጣም ነው ረክቼ ሄድኩት በጊዜ ሄደት ግን የኢንተርፕራይዙ አላማ ግልጽ እንደሆነላቸውና ለማህበራዊ አገልግሎት የሚውል ድጋፍ እያደረገ እንደሆነ ይገልጻሉ 93 ሺህ ብር በባንክ አለና አሁን የ014 ቀበሌ 3 የትምህርት ቤት ክላስ ልሾ ለማድረግና አደረሽ ልሾ ለማድረግ ምክር ቤቱም የቀበሌው ምክር ቤት ማድርቆታል ህዝቡም ተዋይቶበታል ማራደን ኢንተርፕራይዝ ደኖችን በመንከባከብ እንዲሁም ባጣና ስራ የሥራ ድል እንደተፈጠረላቸው ወጣቶች ይናገራሉ በፊትም ሙሉው ጫስቅም የተለያየ ነገር ነበርም ሙሉው አሁን ላይ ግን ይሄንን የተተከለ የለማች ግን የሚታወተን በማለምለም ከስሩ ያለውን እንዲያርግ በማድረግ እኔም ጥቅም እያገኘሁ ነው ሁለተኛ ደግሞ ለሀገሬም ለህዝብም እየሰራሁ ነው ያለሁት በአማራ ዲን ኢንተርፕራይዝ ውስጥ ነው የምሰራው ስለዚህ ስራ እየሰራሁ ዝድርሽ ያለው ቤተሰቦቼንም እየጠቀምኩ ነው እንደገና ለራሴ ለብቻዬም እየሰርቻለሁ የአማራ ዲን ኢንተርፕራይዝ የኮምቦልቻ ቅርንጫፍ ስራ አስኪያጅ አቶ አያሌው ዮሴፍ በሰሜን ወሎ በደቡብ ወሎና በኦሮሞ ብሔረሰብ ዞን አስተዳደር ኢንተርፕራይዙ ከ13000 ሄክታር በላይ ደን እንደሚያስተዳድር ገልጸው ከዚህ ውስጥ ለገበያ አገልግሎት ከዋለው 75 በመቶ መልሶ መልማቱን ያስረዳሉ በእነዚህ 3 ዞኖች ወደ 1286 ሄክታር ደን ወደ አጠቃቀም የገባበት ሁኔታ አለ ከ75% በላይው መልሶ የማልማት ስራ የሰራበት ሁኔታ አለ ይሄም ያሳየው የአማራ ደን ኢንተርፕራይዝ ደንን ለክልሉ ኢኮኖሚያዊና ማህበራዊ ልማት እንዲውሉ ከማድረግ ባሻገር መልሶ ማልማቱ ላይ በትኩረት እየሰራ መሆኑን ያሳያል ኢንተርፕራይዙ በዘንድሮ አመት ከ1000 በላይ ለሆኑ ኑዋሪዎች የሥራ ዕድል መፍጠሩን የገለጹት ኃላፊው ማህበራዊ ኃላፊነቱንም እየተወጣ እንደሆነ አብራርተዋል በደኑ አካባቢ ላለ ማህበረሰብ 10% ክፍያ እንፈጽማለን በአመት ውስጥ ወደ 3.3 ሚሊዮን ብር ለመልቀቅ እቅድ ተይዞ እስካሁን የተለቀቀው ወደ 2 ሚሊዮን ብር አካባቢ ነው ባንድ በኩል ማህበረሰቡ አካባቢውን ያለማል በሌላ መንገድ ደግሞ የሥራ ዕድል ተፈጥሮለት ገቢ የሚያገኝበት ምቹ ሁኔታ ይፈጠራል ማለት ነው ደቡብ ወሎ ላይ በዘር ማሰባሰብ በመልሶ ማልማት ስራዎች በምርት ስራ ከ1000 በላይ አመቱን በሙሉ የሥራ ዕድል የተፈጠረላቸው የማህበረሰብ ክፍሎች አሉ የአማራ ደን ኢንተርፕራይዝ አገር በቀል የሆኑ ደኖችን ለገበያ አገልግሎት እንደማያውልም ተገልጿል